የፌደራል መንግስትና የትግራይ ኃይሎች ከፍተኛ የጦር መኮንኖች በኬንያ ናይሮቢ ያካሄዱት ሁለተኛ ዙር ውይይት የሰላም ስምምነቱ ትግበራዊ ሂደቶችን ለመከታተል በሚያስችል የአፈጻጸም ደንብ ላይ በመስማማት መጠናቀቁ ተነግሯል የአፍሪካ ህብረት በድረገጹ ገጹ ባወጣው መግለጫ እንዳመለከተው የጦር መኮንኖቹ ማስፈጸሚያ ደንቡ ላይ ከመስማማት ባሻገር በትጥቅ መፍታትና ተያያዥ ሂደቶች ላይ መምከራቸውንም አሳውቋል እንዲሁም የሰላም ስምምነቱን ትግበራ ሂደት የሚከታተለው የአፍሪካ ህብረት ልሁክ በዚህ ወር ወደ ትግራይ እንደሚያቀና ከከፍተኛ የጦር መኮንኖቹ ውይይት በኋላ ማምሻውን በኬንያ በተሰጠ ጋዜጣዊ መግለጫ ላይ ተነግሯል ይህን የተናገሩት ከአፍሪካ ህብረት አሸማጊያዎች አንዱ የሆኑት የቀድሞ የኬንያ ፕሬዚዳንት ሩ ኬንያታ በአጠቃላይ በሁሉም ወገኖች ከፍተኛ የጦር መኮንኖች መካከል የተካሄደው ውይይት ስኬታማ እንደነበር ጠቁመዋል በሌላ በኩል የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለጋዜጠኞች በሰጡት መግለጫ ኢትዮጵያና ኬንያን ጨምሮ ከሌሎች የአፍሪካ ሀገራት ጋር በሰብዊ ጉዳዮች ግጭቶችን በማስቆም ና ሰብዊ ድጋፍን ወደ ትግራይ ክልል በማድረስ ላይ ጠንክረን እንሰራለን ያሉ ሲሆን አሁን ላይ በትግራይ ክልል የቀ የሚቀጠሉ የሰብዊ መብት ጥሰቶች ካሉ የሚያጠራ ገለልተኛ የሰብዊ መብት ጥሰት አጣሪ ቡድንን ወደ ትግራይ መላክ እንፈልጋለን ብለዋል ጠቅላይ ሚኒስትር አብይ አህመድ በወላጅ ታሶዶ በቀን 300ሺ ዳቦ ማምረት የሚችል የዱቄትና የዳቦ ፋብሪካ መረቀው ከፍተዋል ጠቅላይ ሚኒስትሩ ፋብሪካውን ከቀዳማዊ ትመቤት ዝናሽ ጋር በመሆን የመረቁ ሲሆን ፋብሪካው በቀዳማዊ ትመቤት ጽፈት ቤት አማካኝነት በዝቅተኛ ሮ ደረጃ የሚኖሩ ዜጎችን ታሳቢ ተደርገው ከሚሰሩ ክንዋኔዎች አንዱ መሆኑን ጠቅላይ ሚኒስትሩ ገልጸዋል የዳቦ ማምረቻ ፋብሪካው በዘጠኝ ወር ውስጥ መገንባቱ የተነገረ ሲሆን ይህ የፋብሪካ ግንባታ ስራ ኢትዮጵያን ቀጠናዊና አህጉራዊ የዳቦ ቅርጫት ለማድረግ ያለመ ነው ሲሉ ጠቅላይ ሚኒስትር ያመድ በማህበራዊ ትስስር ገጻቸው ላይ በሜድሮክ ኢንቨስትመንት ግሩፕ እና ሂቤ ፒንግ ማሽነሪ አጋርነት ፋብሪካው መገንባቱን ያስታወቀው የቀዳማዊ ትመቤት ጽፈት ቤት በ11 ከተሞች ላይ ተመሳሳይ አቅም ያላቸው ዳቦና ዱቄት ፋብሪካዎችን በጋራ ለመገንባት ከሜድሮክ ኢንቨስትመንት ጋር ከተፈራረመ በኋላ ዛሬ ያስመረቀው ሁለተኛው የዳቦ ማምረቻ መሆኑንም በማህበራዊ የትስስር ገጹ ላይ የፖሊስና እና የህዝብን ትብብር ያጠናክራል የተባለለት ሀገር አቀፍ የማህበረሰብ አቀፍ የፖሊስ አገልግሎት ገለልተኛ አማካሪ ምክር ቤት መመስረቱ ተነግሯል በምስረታው ወቅት የህዝብ ተወካዮች ምክር ቤት አፈ ጉባኤት አቶ ታገሰ ጫፎ የተገኙ ሲሆን ምክር ቤቱ የሀገራችንን የፖሊስ ተቋማት አገልግሎት ለማሻሻል የሚያስችል ና የፖሊስ አገልግሎት በህብረተሰቡ ተሳትፎ ና እገዛ ውጤታማ እንዲሆን የሚረዳ መሆኑንም አስታውቀዋል የፖሊስ ተቋማት ከህብረተሰቡ ጋር በጠንካራ ትብብርና መደጋገፍ መርህ ካልሰሩ የሚፈለገውን ውጤት ማምጣት እንደማይቻል ያስገነዘቡት ጉባኤው አያይዘውም የገለልተኛ አማካሪ ምክር ቤቱ የህብረተሰቡን ውክል ይዘው የፖሊስ ተቋሞችን ከፌዴራል ጀምሮ በየደረጃው የሚያማክር በመሆኑ ወንጀልን ና የወንጀል ስጋትን ቀድሞ በመለየት በሀገራችን የሚታዩ ግጭቶችን ጭምር ለማስቆም ከፍተኛ ድርሻ ይኖረዋል ብለዋል ምክር ቤቱ ከፌዴራል ከክልሎች ና ከተማ አስተዳድሮች በተውጣጡ የፖሊስ ኃላፊዎች ና የህብረተሰብ ክፍሎች የሚመራ ሲሆን የሀገር ሽማግሌዎች የሃይማኖት አባቶች እንዲሁም ደግሞ ከሲቪል ማህበራት ና ከሌሎችም የህብረተሰብ ክፍሎች የተውጣጡ አባላትን ያካተተ መሆኑም ተገልጿል ጃውን ያገኘ ነው ከኢትዮጵያ ፌዴራል ፖሊስ የማህበራዊ ትስስር ገጽ ላይ ነው በጋምቤላ ክልል በሚገኙ የስደተኞች መጠለያ ጣቢያዎች የውሃ አቅርቦት የማያቋርጥ ፈተና እንደሆነ ኦክስፋም የተሰኘው ግብረሰናይ ድርጅት አስታውቋል በጋምቤላ ክልል ሰባት የስደተኞች መጠለያ ጣቢያዎች ላይ ለሚገኙ 375 የደቡብ ሱዳን ስደተኞች ለንጹ መጠጥ ውሃ አቅርቦት ለንጽህና መጠበቂያ የሚውል የተሻለ ስርዓት እንደሚያስፈልግ ኦክስፋም የተሰኘው ግብረሰናይ ድርጅት አስታውቋል ድርጅቱ በጀው ስደተኞች መጠለያ ለ66600 የደቡብ ሱዳን ስደተኞች ንጹ የመጠጥ ውሃ በአካባቢው ከሚገኘው ወንዝ በመሳብ ቀረበ መሆኑን የገለጸ ሲሆን ነገር ግን ኤሌክትሪክ ሀይል ሲቋረጥና የውሃ ግፊቱ ሲቀንስ ቧንቧዎቹ እንደሚደርቁና አሁንም በስፍራው የውሃ አቅርቦት በሰፊው እንደሚያስፈልግም ገልጿል በክልሉ ከሚገኙ ሰባት የስደተኞች መጠለያ ካምፖች አንዱ በሆነው የጁይ ካምፕ ሀገራቸው ባለው የማያባራ ግጭት የሸሹ ከ375000 በላይ የደቡብ ሱዳን ስደተኞች ውስጥ ዘጠና በመቶ የሚጠጉት ሴቶች ሲሆኑ 60 በመቶ የሚሆኑት ደግሞ ከ18 ዓመት በታች መሆናቸውን ኦክስፋም በድረገጹ ሊያስነብበዋል ኦርቢስ የተሰኘው ተቋም የአይን ህክምና የአይን ህመም ያለባቸውን ኢትዮጵያውያንን እየደገፍኩ ነው ብለዋል አለም አቀፍ የአይን እንክብካቤ በጎ አድራጎት ድርጅት ኦርቢስ ከኳታር በተገኘ ድጋፍ ና በኢትዮጵያ ከሚገኙ አጋር አካላት ጋር በመተባበር ነው ድጋፍ እያደረገ የሚገኘው አይነ ስውርነትን የሚያስከትለው የአይን ኢንፌክሽን ትራኮማ አሁንም በኢትዮጵያ ገጠራማ አካባቢዎች በስፋት እየተከሰተ ነው ሲል ተቋሙ ተናግሯል ኦርቢስ ባለፈው መያዝያ ወር የተጀመረ ሲሆን በመጀመሪያዎቹ ስድስት ወራት ውስጥ ከ11200 በላይ ዜጎች የአይን ምርመራ አድርገዋልም ተብሏል በተደረገው የአይን ምርመራ ለ900 የሚጠጉ ዜጎች ቀዶ ጥገና እንደተደረገላቸው የተነገረ ሲሆን ከ300 ለሚልቁ የጤና ባለሙያዎች የአይን ህክምናን የተመለከተ ስልጠና መሰጠቱን የኳታር ዜና አገልግሎት ጽፏል ባለፉት ሶስት አስርተ ዓመታት በኢትዮጵያ የእናቶችና ና ጨቅላ ህጻናት ሞት መቀነሱ ተነግረዋል ይህ የተነገረው የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ከጤና ሚኒስቴር ና ካውንት ዳውን 230 የተሰኘ የጥናት ምርምር ቡድን ጋር በመተባበር የእናቶችና ና ጨቅላ ህጻናት የጤና ክብካቤ ሽፋን የሞት መጠን ቅንሳን አስመልክቶ አገር አቀፍ መረጃዎችን በመተንተን እንደ አውሮፓያን አቆጣጠር ከ990 እስከ 2019 የተመዘገቡ ውጤቶችን በመፈተሽ ያካሄደውን የጥናት ውጤት ለባለድርሻ አካላት ይፈባደረገበት ጊዜ ነው በዚህም ጥናቶቹ የወላድ እናቶችንና የተባለ ሞትን ለመቀነስ አጠቃላይ የጤና ሽፋንን በማሻሻል በኩልና የሀገሪቱን የጤና ፖሊሲ ትግበራ በማሳለጥ ረገድ በርካታ ስራዎች መከናውኑ የተገለጸ ሲሆን የእናቶች ሞት ምጣኔን በተመለከተ እንደ አውሮፓያን አጣጠር በ20 ከነበረው 130 የሞት ምጣኔ በ2017 ወደ 41 የደረሰ መሆኑም ተመልክቷል ይህም በ61 በመ መቀነስ መቻሉንና በተለይም በቅርብ 1 ዓመታት ውስጥ በግማሽ መቀነሱን ጥናቱ ያረጋገጠ ሲሆን የጨቅላ ህጻናት ሞትም በ20 ዓመታት ውስጥ መቀነሱን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት መረጃ ya sayal ካስማ የልማትና በጎ አድራጎት ድርጅት በሰሜኑ ግጭት ጉዳት የደረሰባቸው የሃይማኖት ተቋማትንና ቅርሶችን መልሶ ለማቋቋምና ለማደራጀት የሚውል ፕሮጀክት ይፋ አድርጓል ድርጅቱ የስልምና እምነት መሰረታዊ አስተምሮ ከትውልድ ወደ ትውልድ በማስተላለፍ ሂደት ውስጥ ዘመን የማይሽረውን መስዋዕትነት ከፍለው አቆይተዋል ያላቸውን ሀሪማዎች ዛውያዎችና መሰል ሃይማኖታዊ ተቋማትን መልሶ ለማቋቋምና ለማደራጀት ውለታ እንደዋዛ በሚል መሪ ቃል ወደ ስራ መግባቱን አስታውቋል ይህንን አስመልክቶ ድርጅቱ ዛሬ በሰጠው ጋዜጣዊ መግለጫ በግጭቱ ሰበብ በተፈጠረ የደረሶች የመሻኢሆች ሞትና ስደት ስነ ልቦናዊ ጉዳቶች እንዲሁም ደግሞ የሀሪማዎች መስጊዶች ውድመትና ዝርፊያ እንዳጠቃላይ በተቋማቱ ላይ የደረሱ ቀውሶች ከፍተኛ ናቸውም ተብሏል እነዚህ ጉዳት የደረሰባቸውን ተቋማትና ቅርሶች ሀብትነታቸው የሀገሪቷ በመሆኑ ከዛሬ ሁለት ጀምሮ በመላው ዓለም የሚገኙ ኢትዮጵያውያን ይህንን ፕሮጀክት በመደገፍ የጠፉና የወደሙ ቅርሶችን በማስመለስ እንዲ እንዲወጡ ድርጅቱ ጥሪ አቅርበዋል ዜናው የሪፖርተራችን የብሩክ አስናቀው ነው